حلوة جزي مكناتو ليلي جبل لاننا لقنا مياه زين لالا كذي وزي صار لقيت هذه فوزي فلقال مالنا زارع داني اللوه نبال بيوس أصدقوا الله إذا لا نمن إيه وقت ذا مكبر فلقال كذي قدم كرسوس يسوس سبيتشو الله نقر من ودل بيوس على أصدقوا الله زاري كن الناس عايمي أو تاو إيشوز بلي لاند توم فلقانو أداني أدري كم كمان فلقانو إني سوتشس ولا بتفو تا جوني أساي نياونو بكي تافك كتاي كالو زار كوهلا عند سو كالا نكو كورو كوهلا لا تشو سوتش كالا تشو إيش أشو ناس عايم بات بالا تشو بات ويم ده موسى تسايو أكير كاو تشو نا تشو أكيس واتشو زاري كي تا ديكنا نيا تشو ودا ጌታ ሊገናኛችሁ ይወዳል። በዚህ ሰዓት አምልጣችሁ የጊዜ ጌታ ጊዜ ነው። ከስስቶ ጋር ምን እንደምትሆን አታውቅም። ታላቅነቱ ምህረቱ ቸርነቱ አያልቅም። ስለዚህ ወደዚህ ነው ወደዚህ ነው ላችኋለሁ። ጌታ ኢየሱስን በማወቅ የሰላም ጌታ ይባርክሽ እህቴ። ዩ አር ዌልካም። እጃችሁን ባላችሁበት አሳዩኝ። ጌታ ይወዳችኋል። ጌታ ከመቼው የበለጠ ዛሬ ጥሪ ያቀርብላችኋል። የህይወት መንፈስ በእናንተ እንዲሰራ ይፈልጋል። መጀመሪያው የመንፈስ ፈውስ ነው የሚያስፈልጋችሁና ሌላኛው ደግሞ ከዚህ ቀደም ጌታን የምታውቁ ጌታን ታውቁታላችሁ። ኢየሱስ ተሰብኳችሁ አብራችሁ ትኖሩ ነበር። ፍቅሩ በውስጣችሁ ይነዳል ትወዱታላችሁ። ነገር ግን ሁኔታዎች እናንተን ይዟችሁ ማለት የኑሮ ሁኔታ ሊሆን ይችላል፣ የሥራ ሁኔታ ሊሆን ይችላል፣ ወይም ከሰዎች ጋር በግጭት ሊሆን ይችላል፣ በተለያየ አይነት ምክንያት ሊሆን ይችላል። ከጌታ ግን ያንን ፍቅር ዛሬ አጣችሁት። ነገር ግን ውስጣችሁ እየተቃጠለ አብረው ከዚህ በኋላ ግን መጓዝ ፈልጋለሁ እሱ አምላኬና ጌታ ብዬ በሕይወቴ ላይ ሾማለሁ የምትሉ ሰዎች ከዚህ በኋላ ዳግመኛ እድል ከሰጠኝ አብረው መጓዝ ፈልጋለሁ የምትሉ እጃችሁን አሳዩ። ባላችሁበት ቦታ ላይ እባካችሁ ይቀና ያምልጣችሁና ይቀናም ልታችሁ እጃችሁን አሳዩ። ባላችሁበት ቦታ ላይ እጃችሁን አሳዩ። ከዚህ ቀደም ጌታ መጣቁት ነገር ግን በተለያየ ችግርና ሁኔታ ምክንያት የተነሳ ፍላችሁ ትሄዳችሁ። ምክንያቱ ብዙ ሊሆን ይችላል። ነገር ግን ዛሬ ግን ወደሱ መለሳለሁ፣ እንደገና ከሱ ጋር ኖራለሁ፣ ህይወቴ እንዲታደስ ፈልጋለሁ የሚል ሰው እጁን ያሳየ እጠይቃለሁ በጌታ ፍቅር። ከጌታ ጋር ጌታ ይባርክ ብራዘር፣ ጌታ ይባርክ፣ ጌታ ይባርክ። ሌላ ሰው ሌሎቻችን እስቲ አንገቶቻችን ዝቅ እናደርጋለን። ዝቅ አድርገን እንጸልያለን። ቀና ብሎ ማንም ሰው እንዳያልፈልግም። ነገር ግን በዚህ ነገር ውስጥ አለው ዛሬ ከእሱ ጋር አብሬ መጓዝ ፈልጋለሁ የሚል ሰው ግን እጁን ያሳየኝ ባለበት ቦታ ላይ ጌታ ይባርክ ብራዘር፣ ጌታ ይባርክ። ሌላ ሰው ከእሱ ጋር አብሬ መጓዝ ጌታ ይባርክሽ እህቴ፣ ጌታ ይባርክሽ እህቴ። ሌላ ሰው ዛሬ ቀን ከእሱ ጋር አብሬ መጓዝ ፈልጋለሁ፣ ህይወቴን በአዲስ መልክ መጓዝ ነው የምፈልገው። እሱ አምላኬና ንጉሴ ጌታዬና ደግሞ በህይወቴ መጀመሪያና መጨረሻ ማድረግ ፈልጋለሁ፣ ከእሱ ጋር መሮጥ ፈልጋለሁ የሚል ከዚህ ቀደም የምታውቀው ነገር ግን ሁኔታዎች አስገድደው ሊሆን ይችላል። ጌታ ይባርክ ብራዘር። ዩ አር ዌልካም፣ ዩ አር ዌልካም ማወር ፋሚሊ። ሌላ ሰው አለ፣ ፕሊስ አምልጣችሁ ድርፋታችሁ ነው ዛሬ። ጌታ ይወዳችኋል። ይህን የሚያቀርበው ደሙን ረግጠህ እንድትሄድ አይፈልግም። ዛሬ ቀን ተብሎ ስጠራ መዳን ይፈጸም ዘንድ ነው። ምህረት አለና አመፅ ምንም አይጠቅምህም ወንድሜ። እያወቅከው አመፅ ደግሞ ክፉ ነው፣ ምክንያቱም እረፍት አታገኝም። በዓለም ውስጥ ያለ ጌታ ይባርክሽ እህቴ፣ በዓለም ውስጥ ያለ ሞት ነው፣ በዓለም ውስጥ ያለ ጭንቀት ነው፣ በዓለም ውስጥ ያለ ምንም ደስታ የለም። ክፋትን ብታደርገው ተመልሶ ያስጨንቅሃል እንጂ ለአንተ ደስታ አይሆንም። እንደ ሀሳብ አይደለህም። የሚሻለ ነገር ከጌታ ጋር አሁንም ትመልሰናል። ይወድሃል። የድሮ ፍቅሩን ይመልስልሃል። እስቲል እንደወደደ ነው ያንተ ፍቅርን ያልስልሃል። እስቲ ባለህበት ቦታ ላይ ጀስ እጅህን አሳየን። በዚህ ሰዓት ላይ ጀስ ባለህበት ቦታ እጅህን አሳየን። እግዚአብሔር ፍቅሩ አላለቀምና ዛሬም ወዳለው ይህንን የተጎዳሁት እጄ የተበሳው ላንተ ነው ይልሃል። እንዲሁም ደግሞ ጎኔ የተወጋው ላንተ ነው ይልሃል። ወዳለው አንተ የኔ
ولكن هذا هو المكان الذي يجعل هذا المكان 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 يجع